ዛሬ ወደ ፓርክ ብቻ ሳይሆን ወደ ቀደመ ዘመን እንሄዳለን። ወንዝ ሆነ ከወንዝ ጋር እንፈሳለን። ዚያለ መረስ ከአዲስ አበባ ተነስተን 215 ኪሎ ሜትር ምስራቁን እንጓዛለን። በዚህ ጉዟችን መዳረሻችን እየቀረበ ሲመጣ ቀልብን የሚሰርቅ አንድ ስፍራ አለ። ወደዚያ ደርሰን ጥቂት ሰዓታትን ማሳለፍ ዋጋለው። በአዋሽ ተፋሰስ ከሚገኙ ሐይቆች መካከል አንዱ ነው። በሰቀ ሐይቅ ህይወቱን በተቃርኖ ይቃኝ የሚመስል ተፈጥሮ ባለፉት 310 ዓመታት ጊዜ ውስጥ በታላቁ ስምጥ ሸለቆ ሐይቆች ውስጥ የሚገኙ ሐይቆች የውሃ መጠናቸው እየቀነሰ ሲመጣ በሰቃ ከነበረበት የ2.5 ስኩዌር ኪሎ ሜትር ይዞታው ወደ 40 ስኩዌር ኪሎ ሜትር ተለጥጧል። ባለፉት 310 ዓመታት ውስጥ በከፍተኛ መጠን እየጨመረና የአይወን ንጥረ ነገር ክምችቱ እየበዛ የመጣ ሐይቅ ነው። ከነበረበት ይዞታ እየሰፋ በመምጣቱ በመታሃራ ከተማ ላይ አንጻራዊ ለውጥ እንዲመጣ አስገድዷል። ቀድሞ የነበረ መንገድ እንዲለወጥ ምክንያት ሆኗል። የአካባቢው ነዋሪዎች ምንም እንኳን ለበሰቃ ህይወት አልባነት ያላቸው ይታ ከፍ ያለ ቢሆንም በሰቃ አሁንም ህይወት አለው። ለዚህ ማሳያ የሚሆኑ አእዋፍ በውሃው ዳርቻ ከበው ይታያሉ። ሸመላ፣ ሳቢሳ፣ የግብጽ ዝይ እንዲሁም የተለያዩ የኩልሊት ዝርያዎች ይገኙበታል። በሐይቁ ተፈጥሯዊ ይዘት መዛባት ምክንያት ለምግብነት የሚውል ባይሆንም አሳ ይራባበታል። ይህም አሳን ለምግብነት ለሚያውሉ የአዋፍ ዝርያዎች መዳረሻ አድርጎታል። አባኮዳና የአፍሪካ አሳ አጥማጅ ንስር ሲያንዣብቡ እና ግዳያቸውን ሲጥሉ የሚታዩት ትርኢት ሐይቁን ከህይወታዊ ትዕይንት አይለየው። በሰቃ ለተለየ አገልግሎት የሚውል ሐይቅ ባይሆንም በአንድም በሌላ መንገድ ግን ይዘቱን ጠብቆ ለመዝናኛነት የሚውል ሐይቅ ነው። አሁን በአዋሽ ብሔራዊ ፓርክ ዋና መግቢያ ላይ እንገኛለን። በአዋፍ የተሞላ ሰማይ፣ በድምጻቸው የተዋጀ ምድር፣ በበረሃ ዋዕይ መልካም ውበትን የደረበ ተፈጥሮ። አዋሽ ብሔራዊ ፓርክ። በኢትዮጵያ ከሚገኙ ብሔራዊ ፓርኮች ውስጥ አምስት ያህሉ በታላቁ ስምጥ ሸለቆ ውስጥ ይገኛሉ። አዋሽም በታላቁ ስምጥ ሸለቆ ሰፊ ክፍል ውስጥ ተንሰራፍቶ ያለ በግራር ዛፍ ያጌጠ ፓርክ ነው። ኢትዮጵያ ፓርክ ስለመከለል ስታስብ ቀዳሚ እይታዋ ካረፈባቸው ቦታዎች ውስጥ አንዱ ነው። በአዋሽ ወንዝ ህልውና
አዋሽ ብሔራዊ ፓርክ የምስራቅ አፍሪካ ወካይ ጌጥ የሆነውን ሳላን ጨምሮ 81 አጥቢ የዱር እንስሳትን በውስጡ ይዟል። አራት መቶ 53 አዋፋት 43 የጀርባ ጥንት የሌላቸው እንስሳት ከአዋሽ ሸለቆ እስከ ፈንታሌ ተራራ ድረስ ተሰራጭተው ይታያሉ። 591 ስኩዌር ኪሎ ሜትር ስፋት ያለው ይህ ፓርክ ከባህር ወለል በላይ በ1000 ሜትር አማካይ ከፍታ ላይ ተንጣሏል። ደረቃማና ከፊል ደረቃማ የሆነው ይህ ፓርክ 620 ሚሊ ሊትር አማካይ ዝናብ መጠን በአመት የሚያገኝ ሲሆን አመታዊ አማካይ የሙቀት መጠኑ 34 ዲግሪ ሴንቲግሬድ ይደርሳል። ዋናውን የፓርኩን መግቢያ ከረገጡ ጊዜ ጀምሮ በሚያደርጉት እንቅስቃሴ ከቅርብ ርቀት ሳላ የሰመሪን የሚዳፍየል ከርከሮ አምባራይሊና ኢንሹን መመልከት ይቻላል። በምሽትና አልፎ አልፎ በቀን አንበሳ አቦሽማኒና ነብር ይታያል። ኢላላ ሳላ በአዋሽ ብሔራዊ ፓርክ መካከለኛ ክፍል የሚገኝ በደረቅ መሰል ሳርና አልፎ አልፎ በበቀሉ የግራር ዛፎች የተዋበ በሳላዎች የተሞላ ሜዳ። ሳላና አዋሽ፣ ሳላና የኢላላ ሳላ ሜዳ የማይነጣጠሉ መንትያ ተፈጥሮዎች። ሳላ በረጃጅም ቅልጥሞቹና በሰፋፊ ሸሆናዎቹ ረጅነት በደረቅ ወቅት በርካታ ኪሎ ሜትሮችን በማቋረጥ ህልውናውን ያቆያል። በምስራቅ አፍሪካ ለረጅም ዘመናት የዘለቀ የህልውናው ምስጢር ይህ ነው። ከአዋሽ ጋር በጠለቀ መስተጋብር በተሳሰረ ህልውና ዘመናትን ተሻግረዋል። አዋሽ ያለ ሳላ ህይወት አልባ ነው። ሳላም ከአዋሽ ወዲያ የራቀ መዳረሻ ያለው አይመስልም። ኢላላ ሳላ በሳላ የተሞላ የፓርኩ አንጻራዊ ገላጣማ ቦታ ነው። ሳላዎች ሳርበል ሲሆኑ በቁጥቋጦዎች የተሞሉ አካባቢዎች እንብዛም አይመቻቸውም። እጅግ የሚያቃጥል የተባለ ፀሐይ ወጥቶ ሳላዎች በግላጣው ሜዳማ ስፍራ ላይ ናቸው። ሽቅብ የቀሰሩት ቀንዳቸው ጥላ እንደሆነ ሁሉ ወንዶቹ ሳላዎች ከ115 እስከ 125 ሳንቲሜትር ቁመት ሲኖራቸው እስከ 176 ኪሎ ግራም አማካይ ክብደት ይኖራቸዋል። አልፎ አልፎም እስከ 200 ኪሎ ግራም ሊመዝኑ ይችላሉ። በወንዶቹና በሴቶቹ መካከል ያለው የአካል መጠን ልዩነት የጎላ አይደለም። ሴቶቹ እስከ 188 ኪሎ ግራም አማካይ ክብደት አላቸው። ሁለቱም እስከ 120 ሴንቲሜትር ወደ ኋላ ያጋደሉ ቀንዶች አሏቸው። የቀንዶቻቸው ርዝማኔ ከመሬት እስከ ትከሻዎቻቸው ያላቸውን ቁመት ይስተካከላል። ሳላ
የምስራቅ አፍሪካ ሳራማ ሜዳዎች መንፈስ የኢላላ ሳላ ከራማ ነው። እምቅ አቅም ጥንካሬና ብርታት ሳላን ይገልጹታል። የትኛውም ባለሽሆና ሳረበል ሊኖር በማይችልበት ውሃ አጥ ጠፍ መሬት እና በረሃማ ስፍራ የመኖር ብቃት አለው። ይህንንም የሚያደርጉት ሳላዎች አብዛኛው ጊዜ ፀሐይ ከመውጣቷ በፊት ወደ ግጦሽ በመሰማራት እርጥበት ያዘሉ ሳሮችን በመጋጥ ሽንታቸውን በመቆጠብ የአካላቸውን ሙቀት ከመደበኛው በላይ ከፍ እንዲል በማድረግ ከአካላቸው የሚወጣውን እርጥበት በማመቅ እና በሌሎችም ተፈጥሯዊ ችሎታዎቻቸው በመቋቋም ነው። ሳላዎች የበረሃ ኑሮ ልምዳቸው እንደ ሌሎች የበረሃ ሳር ብል እንስሳት ርቀት ተጉዘው አንድ ጊዜ የሚያገኙትን ውሃ በብዛት በመጠጣት አይደለም። እንዲያውም በአማካይ 100 ኪሎ ግራም የሚመዝን ሳላ በቀን የሚፈልገው 3 ሊትር ውሃ ብቻ ነው። ማህበራዊ አደረጃጀታቸው ዘላን ቡድናዊና የተደባለቁ መንጋዎች ያሉበት ሲሆን አልፎ አልፎም ገለልተኞች ይታያሉ። በአንድ ቡድን ውስጥ ሴቶች፣ ወንዶች፣ እጆችና ኮርማዎች በአብሮነት ይኖራሉ። ይህ ማህበራዊ ትስስራቸው በረሃማ ቦታዎችን ተቋቁመው በጋራ እንዲዘልቁ ያስችላቸዋል። በአፍሪካ ቀንድ የሚኖሩት ሳላዎች በተለያዩ ፓርኮች ውስጥ ቢገኙም አንድ አይነት ተፈጥሯዊ አኗኗርን ይከተላሉ። በቡድንም ውስጥ ሆነ በአንድ ቀጠና የሚኖሩ ሳላዎች በአካላዊ እንቅስቃሴ፣ በራስ ንቅናቄ እና ጆሮቻቸውን በመቀሰር ምልክት በመስጠት ተግባቦት ይፈጥራሉ። ኮረብታማ ቦታ ላይ በመውጣት አካባቢያቸውን ይቃኛሉ። በዚህ ሐሩር ሰማይ ላይ በርካታ አዋፋት ይበራሉ። አዋሽ ድንቅ የአዋፍ መዳረሻ ነው። የደረቀ ሳር መልክ ያላቸው ባለ ረጃጅም እግረ ግዙፍ አዋፍ የአረብ ኩርኩሜ ወፍ እንደ ጸሐፊዋ ወፍ ሁሉ በዚህ ሜዳ በፓርኩ ሲዘዋወሩ የሚገኙና መስኩን የሚያደምቁ የአዋፍ ዝርያዎች ናቸው። የአረብ ኩርኩሜ ከፊል ደረቅ ሳራማና ገላጣ በሆነ ቦታ ላይ የምትኖር ወፍ ስትሆን የአዋሽ ፓርክም እጅግ ምቹ መዳረሻዋ ነው። በዚህ ሳራማ ስፍራ በንቃት እየተዘዋወረች ፌንጣ፣ አንበጣ እና ጢንዚዛ በመልቀም ትመገባለች። በአዋሽ ፓርክ እንደ አረብ ኩርኩሜ ሁሉ ሌሎች መሰል የኩርኩሜ ዘር አዋፋት በብዛት ይገኛሉ።
በአዋሽ ወንዝ ህልውና ህይወት የዘራ አዋሽ ፓርክ ብቻ አይደለም። አዋሽ በፈሰሰበት ሁሉ ህይወት አለ። ያዋሽ ተፈጥሮ የወንዝነት ተፈጥሮ ብቻ አይደለም። ሸለቆ ሰንጥቆ የሚሄድ ቁልቁለቱን ያስገመገመ የሚወርድ ፏፏቴ መስክን የሚያለመልም ወንዝ ብቻ አይደለም። አዋሽ ጥበብም ነው የተፈጥሮ ስንክን። ያዋሽ ወንዝ በፓርኩ ምዕራባዊ ዳርቻ ደቡባዊ ጫፍ ከቶ የአዋሽ ብሔራዊ ፓርክን ዳርቻ በመያዝ ምስራቃዊ ጫፍ አቅጣጫን ተከትሎ ይነጉዳል። በዚህ ፓርኩን በሚያቋርጥበት ስፍራ እጅግ መስህብነት ያላቸው ለአይን የሚማርኩ ሸለቆችን ምሶ ለጆሮ መሳጭ ዜማን የሚፈጥሩ የውሃና የአለት ግጭቶች የሚሰሙበት አስደሳች ፏፏቴን ፈጥሮ አረንጓዴ በዛፍ የተሞሉ ስፍራዎችን መስርቶ ሳያቋርጥ ይፈሳል። የአዋሽ ዜማ አሁንም በዚህ ፓርክ ውስጥ በጉልህ ይሰማል። በዚህ ስፍራ በጥዑም ስልተ ምት የተቃኘ ዜማን እያደመጡ ቀኑን ቃኝተው ሌሊቱን በተመስጦ ለማሳለፍ ከፈለጉ ማረፊያ አያሳስቦትም። አዋሽ ፏፏቴ ሎጅ በፏፏቴው አናት ላይ ይገኛል። በቀን ውሎ የፓርኩን ክፍል ጎብኝተው አስደሳች የመንፈስ እርካታውን ተፈጥሮ በሚዘፍንበት ማረፊያ ሆነው ያጣጥማሉ። አዋሽ በውስጡ ብዙ ህይወት ይዟል። የፓርኩ የዱር እንስሳት ከግጦሽ በኋላ አዋሽን መጎብኘት ልምዳቸው ነው። ከትሩፋቱ ይቋደሳሉ። አዋሽን መኖሪያ ያደረጉ እንስሳት በብዛት ይገኛሉ። ጉማሬና አዞ ትላልቆቹ የውሃው አካል ነዋሪዎች ናቸው። ከአዋሽ ፏፏቴ ሎጅ ፊት ለፊት ካለው ቁልቁል የሚወርድ ውሃ ዳርቻ ወጥተው ፀሐይ ሲሞቁ የሚታዩት አዞዎች ከሌሎች የናይል አዞ ዝርያዎች አንጻር መጠናቸው አነስተኛ ነው። በባህሪያቸው ግን ቁጡ መሆናቸው ይነገራል። አዋሽ ወንዝ ለበርካታ የአእዋፍ ዝርያዎች መዳረሻ ነው። የግብጽ ዝይ፣ ባለኩንታት ዝይ፣ የተለያዩ የአሳውመቴ ዝርያዎች፣ የግብጽ ኩልሊትና ሌሎች የኩልሊት ዝርያዎች በስፋት የሚስተዋሉት ናቸው። ሌላኛው የአዋሽ መዳረሻ ሰሜናዊ የፓርኩ ክፍል ሲሆን በዚያም ተፈጥሮ ምቾትን ደርቦ ይገኛል። የአዋሽ ፍልውሃ ይህ ቦታ በተፈጥሯዊ ፍልውሃ ከእንስሳት እስከ አካባቢው ሰው ድረስ በልግስናው ምርኮ የደራ መዳረሻ ነው። ዘንባባ ዛፎች ያሸበረቀ ቀጠናው አይንን ምርኮ ይጥል ዘንድ ረድቶታል። በዚህ ስፍራ አይን መያዝ ከጀመረበት ሰዓት ጀምሮ ከምድር በሚፍለቀለቁት ፍልውሃዎች ትንፋሽ አካባቢውን ገነትነት ሲዋረሰው፣ አውዱ የጠራቸው የሚመስሉ አዳኝና ታዳኝ ዱር እንስሳት የስፍራው ምርኮኛ ይሆናሉ። የአዋሽ ፍልውሃ ምኞቶ ይህን ሁሉ የሰርክ ትዕይንት በስፍራው ከትመው መመልከት ከሆነ ምኞቶን የሚሞላ መዳረሻ በዚህ ያገኛሉ። ይ
አዋሽ ፍልሃ የመንደር መመስረቻ ስፍራ የተመረጡ የድንኳን መትከያ ቦታዎች ተዘጋጅተውለታል። በዚያ ያለ ስጋት ያርፋሉ። እጅግ አስደሳች በሆነ ተፈጥሯዊ ክስተት የተገኘ ድንቅ ስፍራ። በፍልሃው ሰውነቶን አፍታተው ዘንተው የሚያርፉበት ቦታ። ተገተጉ ሰማይ ሙሉ ከዋክብትን እየተመለከቱ የታላላቅ አዳኝ ዱር እንስሳትና የጥቃቅን ነፍሳትን ህብረ ድምጽ ያደምጡ ከተውስታ የማይወጣት ዝታን ማስቀመጥ ፍላጎት ሆነ ድንኳኑ በዚህ ይጥላል።